السلام عليكم ورحمة الله وبركاته. دنا يتكبراتشو يا أمو مفتاح channel ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በመጀመሪያ ሀገራችን አላህ ሰላም ያድርግልን ያ ረብ ኢንሻአላህ። ለኸይር ያሰማን። ድሉ ለኢትዮጵያ ይሁን ኢንሻአላህ። እስኪ ዛሬ ቀይ ስር እሰራለሁኝ፣ አብራችሁኝ ሁኑ። አዘጋጅቻለሁ ቀይ ስሩንም ሁሉንም ሽንኩርቱም ቀይ ስር ድንች ቅመም አዘጋጅቻለሁ። ነጭ ሽንኩርት፣ ካሮት። አሁን ሽንኩርቴን እጠብሳለሁ ኢንሻአላህ። አብራችሁኝ ሁኑ። ዘይቴን አሞቂያለሁ። ሽንኩርቴን እጨምራለሁ። ሽንኩርቴን ሞቀው ዘይት ላይ አድርጌ በደንብ አድርጌ ጠብሰዋለሁ። ከተመቻችሁ ላይክ ሰብስክራይብ ያረጋችሁ ወደ እኔ ቻናል ተቀላቀሉ ኢንሻአላህ። ሐሳብ አስተያየታችሁን በኮሜንት ጻፍ አድርጉልኝ። ከጎኔ ሆኖ አበረታቱኝ ኢንሻአላህ። አሁን ሽንኩርቴን ጠብሳለሁ። ሽንኩርቱን ያው እንደምታዩት በረጃጅም አድርጌ ነው የቆረጥኩት። ቀይ ስር በነገራችን ላይ ሰላጣም መስራት ይቻላል። እኔ ግን እንደ ጥብስ ቀይ ስር ጥብስ ነገር ነው ያደረኩት። በሰላጣም መሰራት ይቻላል፣ በሰላጣ መልኩ ማለት ነው። እኔ ግን ለዛሬ ያዘጋጀሁት በወጥ መልኩ ነው። አሁን ሽንኩርቴን እያበሰልኩኝ ነው። አብራችሁኝ ሁኑ። ሽንኩርቴን እያጠበስኩ ነው። ይሄን በመልኩ ጠብሻለሁ። በመቀጠል ይሄ ከበሰለልኝ በኋላ ነጭ ሽንኩርት አዘጋጅቻለሁ። ፈጭቼ አዘጋጅቼ አስቀምጫለሁ። እሱን እጨምራለሁ። በዚህ መልኩ ነጭ ሽንኩርት አንድ የሾርባ ማንኪያ የሚሆን ያክል እኔ አዘጋጅቼ ነው ማስቀምጠው። ከፍሪጅ ነው ያወጣሁት፣ ግን በሾርባ ማንኪያ አንድ የሚሆን በቂያችን ነው። ለኔ በቂ ነው። በመጠናችን ስለሆነ የምንሰራው አብሬ አንድ ላይ ጠብሰዋለሁ ቀይ ሽንኩርቱ ጋር። በመቀጠል ካሮት እጨምራለሁ። ካሮቴን የተወሰነ አብሬ ጠብሰዋለሁ። በዘይቱ አብሬ ከሽንኩርቱ ጋር ካሮቴን በደንብ እየጠበስኩኝ ነው። አሁን በመቀጠል ቀይ ስሩን እጨምራለሁ። ቀይ ስሩ እና ካሮቱ ያው ትንሽ ከድንቹ ጠንከር ስለሚል እነሱን አስቀድሜ
በደንብ አድርጌ አጠብሰዋለሁ ማለት ነው። ለተወሰነ መጠበስ አለበት። እሱን እየጠበስክ ነው አንድ ላይ። በዚህ መልኩ እየበሰለ ነው። ተመልሼ መጥቻለሁ። እየበሰለልኝ ነው ኢንሻአላህ መብሰል ይዟል። በዚህ መልኩ እየበሰለ ነው። ለዛሬ ያዘጋጀሁላችሁ ይሄን ይመስላል። አሁን ሙቀት ጥጃለሁ። ትንሽ ሙቀት ጣብ እያደረኩኝ አብሬ አሸዋለሁኝ ማለት ነው። በጎን ውሃ አፍልቻለሁ። ብዙም አይደለም ውሃ ትንሽ ለመጥበሻ ያክል ማለት ነው። በዚህ መልኩ እየበሰለ ነው። የተወሰነ ገጥመውና መብሰል አለበት። አሁን ተመልሻለሁ። ዋው እየበሰለ ነው። ይሄን በመሰለ እየበሰለ ነው። እኔም በደንብ አድርጌ አቀላቅየዋለሁኝ። ገጥመውና የተወሰነ ከበሰለ በኋላ ድንቼን እጨምራለሁኝ ኢንሻአላህ። ዋው አሁን ድንቹን ጨምሬ አብሮ እየበሰለ ነው። ውሃ ጠብ እያደረኩ ውሃ ጥጃለሁ። ውሃ ጠብ እያደረኩኝ ሽታ አድርገዋለሁ። ይሄን በመሰለ ደርሷል።
ማሻአላህ ይኸው ደርሶልናል። አሁን ቅቤ ጨምራለሁ። ቅቤ አንድ የሾርባ ማንኪያ ጨምሬያለሁ። በመቀጠል ቅመም ጨምራለሁ። የወጥ ቅመም ጨምሬያለሁ። አንድ ላይ አማስለዋለሁ። አሁን ሁሉንም ጨምሬ በቃ ማብሰል ነው የቀረኝ እና የመጨረሻ ፓርት ቃሪያ መጨመር ነው የሚቀረኝ። ቃሪያና ጨው ጨምራለሁ መጨረሻ ፓርት ላይ እና ይሄን ይመስላል ለዛሬ ያዘጋጀሁት ቀይ ስር። ከተመቻችሁ ላይክ ሰብስክራይብ እያደረጋችሁ ወደኔ ቻናል ተቀላቀሉ። ሁልጊዜ ስለምትከታተሉኝ ከልብ አመሰግናለሁ። እና ይሄን የመሰለ ደርሷል። ምሳው ደርሷል። አሁን ጨው ጨምራለሁ። ይሄ ከትፍ ያዘጋጀሁትን ቃሪያ ጨምሬያለሁ። እንደተመቻችሁ ይሄን በመሰለ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።